አብይ እንደ ምኒልክ የታሪክ ሌላ ድግምት ደግሞ የሌላ ዱዓ የዳግም ድል ሩጫ ውድ ያሳሜዳ ታዳሚዎቻችን አብራችሁን ቆዩ። ሀገር ምድሩ ገና አልጸናም። በሰሜን እያመጸ ያስቸገረ የመሳፍንት ቡድን ነበር። በጠቅላላው ደቡባዊ ኢትዮጵያ የእንግሊዝ፣ የኢጣሊያና የፈረንሳይ ከበባና ሴራ በርትቷል። መተማ ላይ የዮሐንስን ክንድ የቀመሰው ደርቡሽ ገና ቁስሉ አልሻረለትም ነበር። አባነጋ የሰሜኑ ራስ ውጋት ቢሆንባቸው ምስርና ኢጣሊያ በባህር ነጋሽ ያንዣበቡ ቂም ቋጥረው ቀን ይጠብቁ ነበር። ወዳጅ መስላ ገባውጣ የምትለው እንግሊዝ ከቴዎድሮስ ጀምሮ ሴራዋን እየተበተበች ከርማለች። የሸዋዋጤ ዙሪያውን በሚገባ ተደርቷል። ታሪካዊና ኑባራዊው እነቱን አጥኗል። ምኒልክ የገባበትን ታሪካዊ ጠባብቅ አስተውሏል። ገና ዮሐንስ በትረ መንግስቱን ከመያዙ ኢትዮጵያ ያንዣበበባትን የሉዓላዊነትና የህልውና አደጋ ለመመከት ፊቱን ቀድሞ ወደ ደቡብ አቀና። የቴዎድሮስን ራይ ሰንቆ ግልፍተኝነቱን ከልቶ የዮሐንስን ስልጣን ተቀብሎ የፊቱን ፈተና አስተውሎ የጸና መንግስት ለመፍጠር አቅሙ የፈቀደለትን ሁሉ አደረገ። አጤው ከዮሐንስ ስር ሆኖ መናገሻውን ሸዋን ካጸና በኋላ ወደ ምዕራብ፣ ወደ ምስራቅ፣ ወደ ታህታይ ደቡብ ግዛቱን ለማጠናከር ጥረቱን ቀጠለ። የሩቆቹ ምዕራባውያንና የቅርቦቹ ደርቡሽና ምስር የጋረጡትን ስጋትና አደጋ በብርቱ ክንድ ለመቋቋም ድርብ ያብር አንበሳ ያስር እንዲሉ ተበታትኖ ያለውን የኢትዮጵያ ሰው ወደ አንድ ይሰባሰብ ዘንድ እንደ ዘመኑ ወግ ህብረት ይፈጥር ጀመር። ሸዋ ላይ በገነነው ስሙና ኃያልነቱ ይሁን ወይም ሩቅ ተላሚ ዓላማው ገብቷቸው በሰላም እየተደራደሩ የገቡለትን ስልጣናቸውን እያጸና ታማኝነታቸውን አገኘ። ዓላማው ባይገባቸው ወይ ደግሞ ኃይሉን እንገዳደራለን ያሉ የገበዝ አለቆችንም ኃይሉን አሳይቶ በምህረት መልሶ ስልጣናቸውን ሲያጸና ከተሸነፉም በኋላ ምህረቱን ገፍተው ያመጹ የገበዝ አለቆች መሳፍንትና የአካባቢ ገዢዎችን እየቀጣ የግዛቱ ንብረትና አንድነት እውን ማድረግ የሚችልበትን አቅም ገነባ። ዮሐንስ ሲሰዋ በነበረው ኃያልነት ምኒልክ ማዕከላዊ መንግስቱን ወርሶ ንጉሰ ነገስት ዘኢትዮጵያ ሲሰኝ በሰሜናዊው የኢትዮጵያ ክፍል የነበሩ ነገስታት ሁሉ ተቀበሉት። ይህም የኢትዮጵያን ውስጣዊ መከፋፈል አጥነው ምድሪቱን ለመቀራመት ያሰፈሰፉ ኃይሎችን ቁጭትና ስጋት ውስጥ ከተታቸው። ከዚህ የተነሳም የተለያዩ የአካባቢ ገዢዎችና መሳፍንት ባጤ ምኒልክ ማዕከላዊ መንግስት ላይ እንዲያምጹ ያባብሉና ይደልሉ ጀመር። ከፍተኛ በጀት መድበውም ገና ያልጸናውን የኢትዮጵያን ህብረት ለመናድ ይራወጡ ያዙ። አጤው ይህንን ጠንቅቆ ያውቅ ነበርና አመፀኞቹን ረጅም ርቀት እየሄደ በጥበብ ይዛቸው ነበር። ያመጹትን መልሶ ስልጣናቸውን ከማጽናት ባለፈ ጨርሶኑ ሲሸፍቱ ህዝቡን ምስክር እየጠራ ጦር አዝምቶ ሽፍቶቹን በመቅጣት በኢትዮጵያ የግዛት አንድነትና ሉዓላዊነት ላይ የተጋረጠውን አደጋ ለመከላከል ብዙ ጥረት ተደረገ። በዲፕሎማሲ ስራም ወዳጅ መስለው የሚቀርቡ የቀኝ ገዢ ኃይሎችን በጥበብ ለመያዝ ብዙ ርቀት ሄዱት። አጤ ምኒልክ በወቅቱ የነበራቸውን አቅም ገምግመው ከግጭት ይልቅ በሰላማዊ መንገድ እየተደራደሩ የግዛት አንድነታቸውንና የሀገሪቱን ሉዓላዊነት ላለማስደፈር በብዙ ታገሉ። ነገር ግን ብዙ የዲፕሎማሲ ጥረት የማይፈልጉትን ግን ደግሞ አርቀው አስተውለው በሚገባ የተዘጋጁበትን ጦርነት አላስቀረውም። አድዋ
እዚህ ሁሉ የፖለቲካ ትግል የፍጻሜው ጅማሮ ለብዙ አመታት በተደመረ ልዩ ልዩ ጥረት የተጻፈ ያኩሪ ድል የንጉሰ ነገስቱ ብልሃት ያስተሳሰረው የዛ ትውልድ ደማቅ ገድል ነው። አድዋ አድዋ ያከባቢ ነገስታት መሳፍንትና የጎበዝ አለቆች ከያከባቢያቸው ባለፈ ስለሰፊው ሀገራቸውና ወገናቸው አርነት አውራቸውና ምነውና ተማምነው ታምነውም ትልቅ የጀብዱ ሙያ የሰሩበት ታሪክ ነው። የነገስታት መሳፍንቱና የጎበዝ አለቆች ጽፍሮችን የሚያስተዳድሩት ህዝብም ለመሪዎቹ ታምኖ ተማምኖና አምኖ ባንድነት ለሀገሩ ለወገኑ ንጻነት የተዋደቀበት የድል ጮራ ነው። አድዋ በደም የተጻፈ አብሪ ድል። አድዋ ዛሬ ናት፣ አድዋ ትላንት፣ መቼ ተነሱና የወዳደቁት መስጋና ለነሱ ዛሬ ነጻነት ላበቁኝ ወገኖች። ዛሬ ዘመኑ ተቀይሯል። አብይ ገጠመው ፈተና ካጤው ዘመን እንብዛም የተለየ አይደለም። በቅርጹና ባውዱ ይለይ እንደሆነ እንጂ በይዘት ግን እጅግ ተቀራራቢ ነው። ያብይ አስተዳደር ከህዋት ያዲግ ተረከባት ሀገር እጅግ ተከፋፈለች። በተለያዩ በቀጠናው የተለያየ ፍላጎት አለን የሚሉ የውጭ ኃይሎች ሴራ እየተወጠረች በእነዚያ ኃይሎች የተደለሉ የተገዙ አመጸኞች የሚያምሷት ሀገር ነች። አብይ ይህን ገቢራዊ እውነታና ታሪካዊ አውዱን በሚገባ ይገነዘባል ብዬ አምናለሁ። በኢትዮጵያ የግዛት አንድነትና ሉዓላዊነት የተጋረጡትን ፈተናዎች ለማለፍና በድል ለመወጣት በብዙ ትግስትና ጥበብ ሲጓዝ ታዝቤዋለሁ። እርግጥ ነው የዘመኑ ውጊያ እንደ አድዋ ባለ ጦርነት የሚፈታ አይደለም። እንደ አድዋ ባለ የውጊያው ደም ሆነ የውጊያ መንገድ አይከወንም። የዘመኑ ውጊያ የረቀቀ እንደመሆኑ መጠን ያብይ አስተዳደር ዘመኑን የዋጀ ውጊያ የማድረግ ታሪካዊ ኃላፊነት ወድቆበታል። ህዝቡን በመላቀናጅቶና ህብረቱን አጠናክሮ የሚያዋጋበት ብልሃት ግድ ይለዋል። ያከባቢ ገዢዎችን አስተባብሮ ክንዱን ሊያፈረጥምና ያድዋን ድል ዳ ተሸክሞ ያድዋን ድል ሰንቆ የሚዋጋው ውስብስብ ጦርነት ውስጥ ነው። የዘመናችንን ውስብስብ ጦርነት በድል ለመወጣት አብይ እንደ ምኒልክ በብልሃት እየተጓዘ ነው ብዬ አስባለሁ። ምኒልክ የሩቁን ስጋት አስተውለው ኃይላቸውን እስኪያጸኑ የዮሐንስን ስልጣን አሜን ብለው ተቀብለው ነበር። አብይ ሀገራችን የምትሄድበትን አዘቅት አስተውሎ ራሱን ለመሪነት እስኪያበቃ የህዋትን ገዥነት አሜን ብሎ ተቀብሎ ነበር። የተዳከመ ሀገር ተረክቦ ህብረትን ለማጠናከር አመጸኛን በመህረት በማለፍ አልፎም መልሶ በመሾም ሀገር ለመታደግ ረጅም ርቀት በመሄድም ምስስሎሹ በየራሱ አውድ ሊመዘን የሚችል ነው። ሌላም ብዙ ነጥብ ማንሳት ይቻላል። ቁም ነገሩ ዛሬ ላይ ሆነን የምናወድሰው የ19ኛ ክፍለ ዘመን የመሪነት ብልሃት በዘመኑ በብዙዎች ይተች ይነወር ይታመጽበት ነበር። ነገር ግን አጠቃላይ ድምር ውጤቱ ዘመን የማይሽረው ድል አጎናጽፎናል። ከነውሩ ይልቅ መልካምነቱን እናወሳለን። ዛሬ ላይ ሆነን ያብይን አስተዳደር እንተች፣ እንወቅስ፣ እናነውር፣ እናምጽበት ይሆናል። የእርሱ አስተዳደር የሚመዘነው ግን በታሪክ ችሎት ፊት አመራሩ ባስመዘገበው ድምር ውጤት ይሆናል። ነውሩና መልካም ውጤቱ ተመዝኖ ታሪክ ዳኝነት ይሰጥበታል። አብይ እንደ ምኒልክ ንጉሠ ነገሥት ስዩም እግዚአብሔር ባይሰኝም ባለችው ውሱን የሥልጣን ዘመን ኢትዮጵያን ከገባችበት ታሪካዊ የፈተና ምዕራፍ በድል አሳልፎ የግዛት አንድነቷንና ሉዓላዊነቷን አስጠብቆ ቃል በገባው መሠረት ወደ ብልጽግና ጎዳና ይመራታል ወይስ? ለኔ በታየኝ ልክ ኢትዮጵያ ትንሣኤዋ ተቃርቧል፣ ወጀቧ አላፊ ነው። አብይ እንደ ምኒልክ በኢትዮጵያ ጠላቶች ፊት የሚፈራ የሚታፈርና የሚከበር ሕዝብንና ሀገርን የሚመራ ጥቁር ሰው ለመሆኑ ዓለም የሚመሰክርበት ጊዜ ሩቅ አይደለም። በወቅታዊ ወጀብና ሁኔታ በጠላት ጩኸትና ግራ በተጋባን ዜጎች ሲቃ
በሚጨሷ አባራ የተከለለው ያብይ አስተዳደር ኢትዮጵያ ገጠማትን በአይነቱ ልዩ የሆነ ጦርነት በድል እንደሚወጣ ተስፋ አደርጋለሁ። ዘመኑን በአጀመራር የኮራ የደራ የድል ታሪካችንን የሚያድስ ዳግማዊ አድዋ የምናይበት ዘመን ቅርብ እንደሆነ ይስማኛል። መልካም ይሆናል። ጽፉን ዮናታን ተስፋ የጻፈው እንዴች አቀርብንላችሁ። አድዋ ዛሬናት አድዋ ትላንት መቼ ተነሱና የወዳደቁት መስጋና ለነሱ ለአድዋ ጀግኖች ለዛሬ ነጻነት ላበቁኝ ወገኖች ውድ የሐሳብ ሜዳ ታዳሚዎቻችን ሐሳብ ሜዳችንን ሰብስክራይብ በማድረግ የደወል ምልክቷን በመጫን ለዳዲስና ልዩ ልዩ መረጃዎች ከኛ ጋር በተሰብ ይሁኑ።